سلام دینا استلن یه تودد داشت یه ایوانجلیکال تلویزیون یونگیلا ماینوس دم استعمال کاتو چه زینا سات اچلین گنجالن که زینا چگار هیونت سفابریک و تدرگالو به زینا چاچن کریستیانه کنونو چکا گرست نکوچی دست سالو مبرچون گویو به ایتوپیا یه از ارموسن ناتگلون سکیت هم مال مدرگی میتا بک باچون از توازو اندمیه درکو یه تلیایو یه امنت تقوامات گلزو ممنو یه میدرگوانم تصادفوات اناکرون دیکتل مساسوال زرزرون بالدر واتشلیا ساموئل اندمیکاتلو تاقربوالچ የእምነት ተቋማቱ መሪዎች ለኢትዮጵያ ቴሌቪዥን እንደገለጹት ሙስና የፈጣሪን አስተምሮ የጣሰና ያፈነገጠ ተግባር ነው በማለት ተናግረው በየእምነት ተቋማቱ እየተስተዋለ ያለው ሙስና የተቋማቱን አሰራርም የተፈታተነ ነው ብለዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽፈት ቤት ኃላፊ መጋቢ ጌትነት ለማ በህዝብ ስም ገንዘብ ሰብስበው የግል አካውንታቸውን የሚያደልቡ በህግ የተከለከሉ ተግባራትን የሚያከናውኑ በሁሉም የሃይማኖት ተቋማት ውስጥ እንዳሉ ተናግረው መጽሐፍ ቅዱስ የማያስተምረውን የራሳቸውን አስተምሮ በመፈልሰፍ የህዝቡን ገንዘብ መዝብረውና በዝብዘው የግል መንግስታቸውን እየገነቡ ያሉ አሉ ብለዋል የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው ብልሹ አሰራሮችና ሙስና ያለካከው ተቋም የለም ብለው የእምነት ተቋማት ከዚህ ነጻ ዓለም ሆናቸውና ሀገሪቱ ትልቅ አደጋ ውስጥ ናት ማለት ነው ብለዋል በመሆኑም የሃይማኖት ተቋማት አትኩረን ወደ ቤታችን ማየት አለብን በማለትም ተናግረዋል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ የሰውን ሀብት ለመውሰድ ማሰብ በራሱ በክርስትና ኃጢአት ነው በማለት ገልጸው አሳዛኙ ነገር ግን ይህ ከመንግስት ወጥቶ በሃይማኖት ተቋማት ውስጥ መገኘቱ ልብን ይሰብራል ብለዋል የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ አባ ተሾመ ፍቅሬ የእምነት ተቋማት ግልጸኝነትን በመጀመሪያ ማረጋገጥ ያለብን እኛ ነን ብለዋል ምእመናን ከኪሳቸው አውጥተው የሚሰጡትን ገንዘብ በባለቤትነት ስሜት ሳይሆን በአደራ ጠባቂነት ለውጤት ለማብቃት መስራት አለብን ለዚህም የምናስተዳድረው ሀብት የእኛ እንዳልሆነ ተረድተን በተጠያቂነት ማስተዳደር እንዳለብን ማመን ስርዓት ማበጀት መከታተልና ያለፈ ጥፋት ካለም እንደሰው መቅጣት ይገባል ሲሉ ጨምረው ተናግረዋል በመንግስት እየተከናወነ ያለው ጸረ ሙስና ትግል ስኬታማ እንዲሆን ሁሉም ተሳትፎን ማጠናከር አለበት በማለትም ተናግረዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቅርንጫፍ ጽፈት ቤቶች ቁጥር 77 መድረሱ ተገለጸ ካውንስሉ ባለፉት ጥቂት ሳምንታት በወላይታ ሶዶና በቦዲቲ ከተማ እንዲሁም በዳሞት ጋሌ በዳሞት ፑላሳ እንዲሁም በሶዶ ዙሪያ ወረዳ 5 ቅርንጫፍ ጽፈት ቤቶችን ያቋቋመ ሲሆን በአማያ በወንጪ በቦቾና በወሊሶ ወረዳ 4 ቅርንጫፍ ጽፈት ቤቶችን በማቋቋም የቅርንጫፍ ጽፈት ቤቶችን ቁጥር 77 አድርሷል ቅርንጫፍ ጽፈት ቤቶችን የማቋቋም መርሃ ግብሩ ላይ የቤተ እምነት መሪዎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የደቡብ ምዕራብ አዲስ አበባ ክላስተር እሁድ ታህሳስ 9/2015 ዓ.ም የአንድነት ጊዜ አደረገ በማይናወጠው አለት ቤተክርስቲያን በተደረገው በዚህ አንድነት ጊዜ በክላስተሩ ስር ከሚገኙ ወንጌላውያን አብያተክርስቲያናት የ8 የቤተክርስቲያን መሪዎችና ምእመናን የተሳተፉበት ሲሆን የቃል ጊዜ የጋራ አምልኮና ሌሎችም ክንውኖች በመርሃ ግብሩ ላይ ተካሂደዋል የተወደዳችሁ ዜናዎቻችንን ቀጥለዋል የኢቫንጀሊካል ቴሌቪዥን ዜናዎችን ነው በመከታተል ላይ የምትገኙት አብሮነታችሁ ስላልተለየ እናመሰግናለን Win Souls for God Evangelical Ministry የምስጋና ፕሮግራም አካሄደ ዝርዝሩን ባልደረባችን ኤልያስ ወንድሙ እንደሚከተለው ያቀርበዋል በእንጦጦ መካነ ኢየሱስ ማህበረ ምእመናን በሰንበት ትምህርት ተማሪዎች አማካኝነት በ1989 ዓ.ም የተመሰረተው Win Souls for God Evangelical Ministry ለጎዳና ተዳዳሪዎች ለወጣት ጥፋተኝነት ሊጋለጡ ላሉ ለህፃናት ለሴተኛ ዳሪዎች እንዲሁም ለተለያዩ የህብረተሰብ ክፍሎች ሁለንተናዊ አገልግሎት እየሰጠ የሚገኝ ሀገር በቀል አገልግሎት ሲሆን በዚህም አገልግሎት ለበርካታ ሰዎች ቁሳዊ ድጋፍ በማድረግና መንፈሳዊ ስራዎች በመስራት ከ25 ዓመታት በላይ የቆየ ተቋም ነው
تاساس سمنت ولت شاسرا مستامت امرت با منستري وان نو صفت بيت با كايدو بزي مسگانا پروگرام لاي برکات تاگل گيو چننا يا منستريو سراتنوچ يتگنو سيون يا گل گلو تو مري آتو گزا چاي کال انگدوچ يم قوان دنامت اچو ملك تا چون استلال فوال با مسگانا مرها گبرو لاي يتگنو تي ايتو پيون گلا مانيو چا بيت کرستيانت کاون سلت اك لايز آفيك ات درجة جنبرو با استلال لفوت ملك سلا وين سولس اگل گلو ت لوت لا مينستريوچ سايون لا بيتا كريستيان يسات امونو ناستاوسو بيتا كريستيان بالا فينت لتسرى يقبال بلوال የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው ዊንሶልስ እየሰራ የሚገኘውን ስራ በማድነቅ በቀጣይም በከፍተኛ ጥንካሬ ይህንን አገልግሎት እንዲቀጥሉ መልእክታቸውን አስተላልፈዋል። በመስጋና መርሃ ግብሩ ላይ የተገኙት ከተለያዩ አብያተ ክርስቲያናት የተጋበዙት ተሳታፊዎች እጅ ለእጅ በመያያዝ በጋራ የእግዚአብሔርን ቤት አገልግሎት እናገለግላለን በማለት በሚያስፈልገው ሁሉ ከዊንሶልስ አገልግሎት ጎን እንደሚቆሙ ገልጸዋል። በመጨረሻም አገልግሎቱ ዘንድሮ ባካሄደው አገልግሎቱ በጸሎት በገንዘብና የተለያየ ድጋፍ ላደረጉ አካላት የማበረታቻ የምስክር ወረቀት በመስጠት የምስጋና መርሃ ግብር ተጠናቋል። ዊንሶልስ ፎር ጎድ ኢቫንጀሊካል ሚኒስትሪ በሀገር ውስጥ ከመያከናውናቸው አካላዊና መንፈሳዊ ድጋፎች ባሻገር ከኢትዮጵያ ውጪ ወደ አውሮፓ ወንጌልን የማድረስ በጎ ተግባር እየሰራ እንደሚገኝና በአሁኑም ወቅት በአውሮፓ አካባቢዎች የሚታየው የወንጌል አገልግሎት እየቀነሰ ከመምጣቱ ጋር ተያይዞ Mission Bank to Europe በሚል ሐሳብ አገልግሎቱ ወደ አውሮፓ በአመት አንድ ጊዜ የወንጌል ጉዞ እንደሚያደርግ ተገልጿል። የዘንድሮ የወንጌል አገልግሎት ስዊድን፣ ኖርዌይን ጨምሮ በተለያዩ ሀገራት ማካሄዱን ተከትሎ ይህንን የምስጋና ፕሮግራም መከናወኑን የዊንሶልስ ኮሙኒኬሽን ቢሮ አድርሶናል። የኢትዮጵያ የአይነ ባንክ እስካሁን 1943 ሰዎች የአይነ ብህራናቸው እንዲመለስላቸው ማስቻሉን ገለጸ። የኢትዮጵያ አይነ ባንክ ተቋቋመበት ከ1995 ዓ.ም ጀምሮ እስካሁን 1943 ሰዎች የአይነ ብህራናቸው እንዲበራላቸው ማድረጉን አስተውቋል። ዝርዝሩን ባልደረባችን ሊያ ሳሙኤል እንደሚከተለው ታቀርባለች። የኢትዮጵያ ደምቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ እንደገለጹት የኢትዮጵያ የአይን ባንክ ተቋቋመበት ሰኔ 1995 ዓ.ም ጀምሮ እስካሁን 1943 ሰዎች የአይን ብርሃናቸው እንዲበራላቸው አድርጓል። በ1998 ዓ.ም አከባቢ በተጠና ሀገራዊ ጥናት መሰረት 300 ሺህ ገደማ ሰዎች የአይን ብሌን እንደሚያስፈልጋቸውና የቁጥር አሁን ሊጨምር እንደሚችል ተገልጿል። በኢትዮጵያ የአይን ብሌናቸውን ቃል የገቡት የመጀመሪያው ሰው የኢፌድሪ የቀድሞ ፕሬዝዳንት ግርማው ለጊዮርጊስ ናቸው ያሉት ምክትል ዋና ዳይሬክተሩ የአይን ብሌን ልገሳ በየጊዜው ቢኖርም አቅርቦቱና ፍላጎቱ ተመጣጣኝ አልሆነም ብለዋል። ህብረተሰቡ በአንዳንድ ባህላዊና ሃይማኖታዊ ምክንያቶች በስፋት የአይን ብሌኑን ሲለግስ አለመስተዋሉን አንስተው ከዚያ አስተሳሰብ በመውጣት የአይን ብሌንን አፈር ከሚበላው ለአይነ ስውር ወገኖች ብርሃን እንዲሆን መነሳሳት ይገባል ነው ያሉት። አቶ ሀብታሙ እንደገለጹት የአይን ብሌን ልገሳው ከ18 ዓመት በላይ የሆነ ማንኛውም ሰው በፍቃደኝነት በህይወት ያለ በሚገባው ቃል መሰረትና በህይወት ያለ ቃል ያልገባ ሰው ሲሞት ደግሞ የሟች ቤተሰብ ፍቃደኛ ሲሆን የአይን ብሌኑ ሊነሳ ይችላል። አንድ ሰው ህይወቱ ካለፈ እስከ 8 ሰዓታት ውስጥ የአይን ብሌኑ መነሳት እንዳለበት ገልጸው የማንሳቱ ስራ እስከ 30 ደቂቃ ይጠናቀቃል ነው ያሉት። አንድ የአይን ብሌን ከለጋሹ ከተነሳ በኋላ በ14 ቀናት ውስጥ ለሚለገስለት ሰው ቀዶ ጥገና መደረግ እንዳለበትም ጠቁመዋል። አገልግሎቱን የሚያገኙት የአይን ብሌን ጠባሳ አጋጥሟቸው አይነ ስውር የሆኑ እንጂ በሌላ ህክምና አደጋ ምክንያት ለሚከሰት አይነ ስውርነት አለመሆኑን አስረድተዋል። ዜናውን የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። የክርስቲያን አትሌቶች ህብረት በ2022 ዓ.ም 200 ሺህ መጽሐፍ ቅዱሶችን ለተማሪ አትሌቶች ማከፋፈሉ ተነገረ። የክርስቲያን አትሌቶች ህብረት እንደገለጸው ቡድኑ 68ኛ ዓመቱን እያከበረ ባለበት በ2022 ዓ.ም ወደ 200 ሺህ የሚጠጉ መጽሐፍ ቅዱሶችን ለተማሪ አትሌቶች አሰራጭቷል። ሲቢኤን ኒውስ እንደዘገበው ህብረቱ አገልግሎት ከጀመረበት ጊዜ አንስቶ ከ3 ሚሊዮን በላይ መጽሐፍ ቅዱሶችን በማሰራጨት የቅዱሳት መጽሐፍትን ለሰዎች ተደራሽነት ላይ ሰፊ ስራን ሰርቷል። እግዚአብሔር የክርስቲያን አትሌቶችን ህብረት መባረኩን የሚቀጥልበት አንዱ ምክንያት የመጽሐፍ ቅዱስ አገልግሎታችንን ለማሳደግ የምናደርገው ትኩረት ነው ብያምናለሁ ሲሉ የኤፍሲኢ
ፕሬዝዳንት እና ዋና ስራ አስፈጻሚ ሺን ዊሊያምስ ተናግሯል። ጨምረው እኛ ለእግዚአብሔር ቃልና ለመጽሐፍ ቅዱሳዊ እውነቶች ቁርጠኞች ነን። እግዚአብሔር ቃሉን በአለም ዙሪያ ባሉ አሰልጣኞችና አትሌቶች እጅ ለማስገባት እያደረገ ባለው ነገር መገረማችንንም እንቀጥላለን ብለዋል። በመጨረሻም ቲክቶክን ያገዱ የአሜሪካ ግዛቶች 19 መድረሳቸው ተነገረ። የማህበራዊ ትስስር ገጽ የሆነው ቲክቶክን ያገዱ የአሜሪካ ግዛቶች 19 መድረሳቸው ተገልጿል። ቲክቶክን የደህንነት ስጋት ነው ያሉት የሀገሪቱ ግዛቶች ቲክቶክ በመንግስት ኮምፒውተሮች ጥቅም ላይ እንዳይውል ማገዳቸውን አልጀዚራ ዘግቧል። የሉዚያናና ዌስት ቨርጂኒያ አገዳውን የጣሉ ተጨማሪ ግዛቶች መሆናቸውም ተመላክቷል። የአሜሪካ ግዛቶች በዚህ ውሳኔ ላይ የደረሱት ተቋሙ በዜጎች ነጻ ሐሳብ ላይ እቀባ ያደርጋል በሚል ነው ተብሏል። ቲክቶክ በአሜሪካ ብቻ ከ100 ሚሊዮን በላይ ተጠቃሚ እንዳለው ሲገለጽ፣ አንዳንድ የሀገሪቱ የኮንግረስ አባላት የማህበራዊ ትስስር ገጹ ሙሉ ለሙሉ መታገድ አለበት የሚል መከራከሪያ አቅርበዋል። መሰረቱን ቤጂንግ ያደረገው ተቋሙ በአሜሪካና በሌሎች ሀገራት የሚቀርበው ውንጀላ መሰረተ ቢስ ነው ሲል የማህበራዊ ትስስር ገጹ ምንም አይነት የደህንነት ስጋት የለውም ብሏል። ህንድ በፈረንጆች 2020 ቲክቶክን ያገደች ሀገር መሆኗ ይታወሳል። የተወደዳችሁና የተከበራችሁ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ሄቨን ተስፋዬ ዜናዎቹን በመምራት አብራችሁ ቆይታ አድርጌያለሁ። ማንኛውም ክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ በምታዩት የስልክ ቁጥር በመደወል የሚዲያ ሽፋን ማግኘት የምትችሉ መሆኑን እየገለጽን ቀሪ የኢቫንጀሊካል ስርጭቶች ይቀጥላሉ። ሰላም።